ቶቶት የባህል ምግብ አዳራሽ እንኳን ረጅሙን የሁዳዴ ጾም በሰላም ጀመራችሁ እያለ እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቶ ይጠብቆታል። በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታሰበባቸው ልዩ የመድረክ ዜማዎች ዘና ይላሉ። ልዩ ቪአይፒ ሳሎኖቻችን አገልግሎት መስጠት ስለጀመሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል። ሰብሰብ ብለው በለዛና ጥሞና በቶቶት ያሳልፉ። የበረከት ጾም ይሆንልን። ቶቶት የባህል ምግብ አዳራሽ ገርጂ መብራታይ። ይህ አዋዜ ነው። ሶስት የኦሎምፒክ ወርቆችን ኪስዌ ያካተተውና የዓለም አገር አቋራጭ የረጅምና የአጭር ርቀት ሻምፒዮና ሞኖፖሊስት ኃያሉ ቀነኒሳ በቀለ በታላቅ ታሪካዊ ማንሰራራት ራሱን ለቀጣዩ የፓሪስ ኦሊምፒክ ተጋድሎ አጨ። እንደዚሁም በሴቶች የዓለም ማራቶን ክብረ ወሰን ባለቤትና የርቀቱ ገዢ ማለፊያዋ ትዕግሥት አሰፋ ለፓሪስ ታሪካዊ የሴቶች ማራቶን ፍልሚያ ትኬት ቆረጠች። ሁለቱም ጉምቱ ኢትዮጵያን አትሌቶች ይህን ገድላቸውን ያስመዘገቡት በዛሬው የለንደን ማራቶን ላይ ነበር። በእርግጥ በሁለቱም ጾታዎች ከፊት ሆነው የጨረሱት ኬንያኖች ሲሆኑ የእኛ ጀግኖች የእነሱን ጀርባ ለማየት ተገደዋል። ይሁንና ጨዋታው እዚህ አይደለም፣ ጨዋታው ፓሪስ ላይ። አሁን በሴቶች አሸናፊ ሆና በሴቶች ብቻ የማራቶን ውድድር ወንዶችን ያልቀላቀለ ወይም ከወንዶች ጋር አብሮ ያልተለቀቀ የሴቶች ሩጫን በ2 ሰዓት ከ17 ደቂቃ ነጥብ 01 ሴኮንድ በማሸነፍ በፈረንጅ 2017 ክብረ ወሰን አስመዝግባ የነበረችው እዚሁ ለንደን ላይ ኪታኒ ማርክ የምትባል ሌላ ኬንያዊት ነበረች። ዛሬ አሸናፊ የሆነችው ያለፈው ኦሊምፒክ ባለ ወርቅ ሜዳሊያ እና የአሁን የለንደን አሸናፊ ጄፕ ቺርቺር ትባላለች። የ30 ዓመት ጎልማሳ ናት። የገባችበት ሰዓት 2 ሰዓት ከ16 ደቂቃ ከ16 ሴኮንድ ነው። የእኛዋ ማለፊያዋ ቲጂ የ2017ቱን የኬንያዊቷን ማርክ ኪታኒ የ2 ሰዓት ከ17 ደቂቃ 01 ሴኮንድ ሰዓትን እሷም ሰብረዋለች። የገባችበት ሰዓት ጀብቺርቺር 7 ሴኮንዶች ዘግይቶ 2 ሰዓት ከ16 ደቂቃ ከ23 ሴኮንድ ነው። ትልቁ ጨዋታ ያለው እዚህ ለንደን ላይ የተገኘው ውጤት ላይ አይደለም፣ ውጤቱ በራሱ የሚያመረቃ ቢሆንም። የፓሪስ ኦሎምፒክ የፊታችን ክረምት በታምንም ባታምንም ዳግማዊ ሮም ነው ልላችሁ እችላለሁ። ኬንያኖች ሮም ላይ የሚሮጡት በወንዶችም በሴቶችም የማራቶን ሶስታ በመስራት አዲስ ፈርቀዳጅ ታሪክ ለማስመዝገብ ነው። ኪፕቾጌ የተሰኘው ሌጀንደሪ የኬንያ ማራቶኒስት በፓሪስ ውድድር አሸንፎ ለሶስተኛ ጊዜ ሻምፒዮንነቱን ከተቀዳጀ ኬንያ መደዳውን በማሸነፍ ሶስት ኦሎምፒኮች ከኢትዮጵያ ጋር ትስተካከላለች ማለት ነው። አቤና ማሞ ወልዴ ከሮም እስከ ሜክሲኮ የሰሩትን ሶስታ ማለት ነው። ይህ ብቻ ሳይሆን አትሌቱ ሶስት ኦሎምፒኮች አትሌቱ ሶስት የኦሎምፒክ ማራቶኖችን በተከታታይ በማሸነፍ ንጉሥ ወይም ብቸኛ ይሆናል ማለት ነው። በሴቶች ያየን እንደሆን ደግሞ ኬንያኖች 2 ጊዜ ያሸንፈዋል በተከታታይ በ2016 እና በ2021 አሸናፊዎች ነበሩ።
የባለፈው ኦሎምፒክ በ2021 በኮሮና ምክንያት የተራዘመ ይመስለኛል። አሸናፊ የነበረችው አይቺሁ ዛሬ ለንደን ላይ ያሸነፈችው ጄፕቺርቺር ናት። በ2016 ደግሞ ወደ ኋላ ከጄፕቺርቺር በፊት ደግሞ ጂሚማ ሲምጎግ የተባለች ሌላ ኬንያዊት ናት። ኬንያዎቹ ከወዲሁ ሁለት ተከታታይ ኦሎምፒኮች ላይ ሁለት ወርቅ ጨብጠው ፓሪስን የሚፈልጓትና እንደዚህ ደረታቸውን ነፍተው የሚሮጡላት ታሪካዊ ሦስት አለመሥራት ነው። በሴቶች የኦሎምፒክ ማራቶን ታሪክ እስካሁን ድረስ ሦስታ የሠራ አገር ማንም የለም። ይሆንና ለሦስታ ያቆበቆቡ ግን ሦስት አገሮች ናቸው። አሁን እንዳልኳቸው ኬንያኖች፣ እኛ ኢትዮጵያውያንና ጃፓኖች ነን። ጃፓኖች በ2000ና በ2004 በተከታታይ ሚዚኪ ኖጎቺና ናኦኮ ታካሃሺ በተባሉ ብርቅ አትሌቶቻቸው ሁለት የወርቅ ሜዳሊያ በተከታታይ በእጃቸው አስገብተዋል። ኢትዮጵያ ደግሞ በፈረንጅ አቆጣጠር 1996 አትላንታ ታስታውሳላችሁ የመጀመሪያውን የሴቶች የኦሎምፒክ ማራቶን ወርቅ በማሸነፍ ለአፍሪቃም ለሀገሯም ታላቅ ገድል የሠራችሁ ፋጡማ ሮባ ታላቅ ድል አጎናጽፋናለች። የፋጡማ ሮባ ድምፅ መጥፋት በጣም የሚያሳስበኝ ጉዳይ ነው። በተለያዩ ማኅበራዊ ቦታዎች ላይ ልንጋብዛት፣ ልናክብራትና ልናድንቃት የምትገባ ኩንስርስ እመቤት ናት። ፋጡማ የት ነው ያለሽው? ከዛ በኋላ ደግሞ በለንደኑ ማራቶን በ2012 ሌላዋ አንበሲት ኢትዮጵያዊ ጢቂ ገለና በአሸናፊነት በመግባት ሀገሯን ኢትዮጵያ ሁለተኛ የኦሎምፒክ የማራቶን ሜዳሊያ አስረክባለች የወርቅ። አሁን ኢትዮጵያ ይህንን የማራቶን ገድል ለሦስተኛ ጊዜ በማሸነፍ ታሪካዊ ሦስታ ለመሥራት ከፊት ለፊት የሚጠብቃት ተጋድሎ ቦታ ፓሪስ ነው። ደግሞ ይገርማችኋል፣ ለዚህ ውድድር ከወደሩና ከተዘጋጁ አትሌቶቻችን መካከል ባለፈው መስከረም ወር በርሊን ላይ የሴቶችን ማራቶን እና ወንዶች ተቀላቅለው በሮጡበት 2 ሰዓት ከ11 ደቂቃ ከ58 ሴኮንድ በመግባት የዓለም ክብረ ወሰንን ያስመዘገበችው የ27 ዓመቷ ቲጂ ናት። ቲጂን ይዘን የኦሎምፒክ ማራቶን ሦስታን መመኘት ስለ እውነት ቅንጦት አይሆንብንም። አሁን ለንደን ላይ ከጄፕቺርቺር ኋላ መግባቷ ብዙዎቹን ሊያዘናጋቸው ይችል ይሆናል። ፓሪስ ላይ አንድም ኬንያዊ አትሌት ከኢትዮጵያኖች ፊት አይቆምም። ይሄንን የኦሎምፒክ ታሪካችን ባህላችን አስረጅ ነውና። አስገራሚው ነገር ቀነኒሳ በቀለ በ41 ዓመቱ ለንደንን ሊማርክ ነበር አሯሯጦ። ለንደን አንድም ጊዜ እጁ ላይ አልገባችም። በተደጋጋሚ አቋርጦ ወጥቶባትም ያውቃል። አሁን ግን እየተምዘገዘገ ከመግባት ያገደው ጥቂት ሴኮንዶች ነው። አሌክዛንደር ሙቲሶ ሙናዮ የተባለ የ27 ዓመት አፍላ ጎረምሳ ኬንያዊ ለጊዜው አልፎት ሊገባ ችሏል። 2 ሰዓት ከ04 ደቂቃ 01 ሴኮንድ። ቀነኒሳን የቀደመው 1 ሴኮንድ እንኳ አይሞላም፣ 15 ማይክሮ ሴኮንዶች። ቀነኒሳ 2 ሰዓት ከ04 15 ሴኮንድ ነው የገባው። ነገር ግን የዛሬን የቀነኒሳን አገባብ ሳይ ቀነኒሳ የለንደኑ አይነት አስገራሚ የታሪክ ዕድል እንደገና ተዘረጋለት ማለት ነው አሰኝቶኛል። በለንደኑ 2012 ኦሎምፒክ በኦሎምፒክ መቶኛ ዓመት ላይ ቀነኒሳ ቀንቶት ቢሆን ኖሮ በ10,000 ሜትር 3 ጊዜ በማሸነፍ በመቶ ዓመት ውስጥ የመጀመሪያው እና ብቸኛው አትሌት በመሆን ራሱንና ኢትዮጵያን ሰማየ ሰማያት ላይ ይሰቅል ነበር። አሁን ደግሞ
ታሪክ ቀነኒሳን ስለሚወደው ኬፕቾጌ የማራቶንን ሶስታ በመስራት ኬንያን ከፊት በማስቀደም ራሱን የተለየ ታሪክ ሰሪ ለማድረግ ባቆበቆበባት ኦሎምፒክ ላይ ቀነኒሳ በቀለ እልህኛው አይበገሬው። ጨዋታው ከኔ ጋር ይሆናል። ጨዋታው ከኔ ጋር አብረው የሚሮጡት ኢትዮጵያውያን የቡድን ሥራ ይሆናል ማለት ነው። ከዚህ አንጻር ሳስበው የፓሪስ ኦሎምፒክ ከወዲሁ ልቤን አራደው። እግዚአብሔር አምላክ ልቤን አጠንክረው ትንፋሽን አበርታው ያን ውድድር ለማየት። ማራቶን እንጀራችን ነው። ማለፊያዋ ትዕግሥት አሰፋና ቀነኒሳ በቀለ ፓሪስ ላይ ልቤ ውስጥ ናችሁ። በነገራችን ላይ ሌላው ጫላ ረጋሳ የተባለ የማራቶን ሯጫችን ደግሞ ቪየና ላይ 2:06:35 በመግባት በአሸናፊነት ደምድመዋል። ደስ ይላል። ዛሬ እንዳዋዜ ያየሁት ድል ብቻ ነው። ቀነኒሳ እንኳን ደስ አለህ። ቲጂ አደራሽን ለፋሪስ። ይህ አዋዜ ነው። ይህ አዋዜ ነው። አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዛለኝ ታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200,000 ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ 4ኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። አፍሮ ሆሊላንድ አስጎብኚ ድርጅት የጌታ ዳና ያረፈባቸውን ውልደቱ፣ ጥምቀቱ፣ ስቅለቱና ትንሣኤው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለዎታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለ8 ቀናት አፍሮ ሆሊላንድ ለወላጆቹ ተመን የለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይለዎታል። አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንከባከባቸዋለን። እርሶ ይመረቁ። አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል። እጅግ በተመጣጣኝ ዋጋ ለ8 ቀናት በአካል መጥታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃኔዓለም ሞርኒንግ ስታር ሞል 2ኛ ፎቅ፣ ስልክ ቁጥር 0988 18 18 18። ከውጭ አገር ለምትደውሉልን በዋትሳፕ 0930 01 1998። አፍሮ ሆሊላንድ የጉዞ ወኪል።